ሲላ ይቅርታ አድርግልኝ እባክህ ጓደኛዬ እባክህ ዝም አትበለኝ። ትልቅ ጥፋት እንዳጠፋው ይገባኛል፣ ግን ጸጸቱ ሊያስተኛኝ አልቻለም። ይቅርታ ያስፈልገኛል። በአንድ ምሽት የናድከውን እምነት በአንድ ይቅርታ የምትገነባው ይመስላል? እንደ ድሮ መሆን ባንችል እንኳን ቢያንስ ይቅር በለኝ እባክህ። እንደ የትኛው ድሮ ብንሆን ይሻላል? እምነታችንን ቅርጥፍጥፍ አድርገን እንደበላነው ድሮ ነው ወይንስ ሚስት እንደተዋስንበት ድሮ? የቱ ድሮ ቢሆን ይሻላል? ሁሉም የኔ ጥፋት። ይቅርታ ይገባኛል ብለህ ታስባለህ? በግና ተኩላ ወራጇ እየጠጡ ሳለ ተኩላ ቁልቁለቱን ወርዶ ወደ በግ ይመጣና ስለምን ውሃዬን ታደፈርስብኛለህ ብሎ ይጠይቃል። በግም በምላሹ እኔ ያለሁት እዚህ፣ አንተ ደግሞ አቀበቱ ላይ እንዴት ላደፈርስብህ እችላለሁ ብሎ መለሰለት። ይልቅ ነገር ፍለጋውን ትተህ ሳታማኸኝ ብላኛለችው ይባላል። ግድ ሆነ የግድ ነው የኔስ መሰደድ፣ በርቅም ተከተለኝ የማያልቀው ጉዳይ ጉዴ ዋይ ጉዴ ጉዴ ዋይ ጉዴ ባልገባ አንድ ምሽት ናድከኔኑ ለቶ አየህ አይደል እንደ ጣዖት የምታመልካት ልጅ። ይሄን ሁሉ ጊዜ ስደውል ማታነሳው ለካ ከማንም ድርዬ ጋር ተዘብዝበህ ነው። እንዴት ነው አሰሸምካችሁ? አይን በጨው ሲታጠብ ለመጀመሪያ ጊዜ አንቺን አየሁ። ምንድን ነው የምትቀባጠረው? አፍቃሪ እንጂ እኮ ጅል አይደለሁ። ከዚህ በኋላ ካንተ ጋር ጊዜ ማቃጠል አልፈልግም። በቃ በቅተኛል። በጣም ሳፈቅርሽ የማጣሽ እስከማይመስለኝ ድረስ ነበር። ለካ ፍቅርም ሲበዛ ይመራል። እንደማትሆን ደጋግሜ ነግሬ ነው። አንተ ግን ማንንም አትሰማ። ምንድነው ከኔ ያጣሽው? ከሱ ያገኘሽው? ለማስረዳት መሞከር አይጠበቅብሽ። አንቺን እኔ ለማድረግ ልነግርሽ እንደሚገባ አልገባኝም ነበር። በፈለግሽኝ ሰዓት በሙሉ ካጠገብሽ መሆን ነበር ለካስ ትልቁ ስህተቴ። ነግቶ እስኪመሽ ለአንቺ መደወሌ እንደ ሐሞት እንድመርሽ እንደሚያደርገኝ አልገባኝም ነበር። በጣም ማፍቀሬ ስህተት ነበር አይደል? እንኳን አስተማርሽ። አመሰግንሻለሁ። እንደኔ የሚያፈቅርሽ ሰው እንዳጋጥምሽ ምኞቴ ነው። ነግሬው ነበር፣ ግን እሱ እንደ ጣዖት ነው የሚያመልክሽ። ሲላምላክ ያንንም ወደዛ አርጉት። ይቅርታ አረፈድኩ መሰለኝ። በጭራሽ እንደውም ቶሎ ነው የደረስኩት። በቃ እንሂዳ። ቆይ እኔ ጋር ሰው አለ። ሹፌር ያልኩሽ እሱ ነው። በጣም ጥሩ ልጅ ነው። ሶሪ መጣው ስልክ አናገር። ዛሬ ግን ደከመኛ ካተኝ ተጎዳው የኔ ብቻ ሆኗል። እንደምትፈልጊው እየኖርሽ ነው? አዎ ምን እበላለሁ ብዬ አልጨነቅም። መኖር ለአንቺ እንደዚህ ነው? ከዚህ በላይ ምን አለ? የፈለኩትን እበላለሁ፣ የፈለኩትን እለብሳለሁ። በቃ ቆይ ሞኝ ነሽ እንዴ? ለመሆኑ እሱን ታፈቅሪዋለሽ ወይስ እንደኔ ሁሉ ነገሩን ሲያጣጥልሽ ትሄጃለሽ? ስለ ሁለታችን የሚመለከት አይመስለኝም። ከወደኩበት አንስቶ አንቺ ፊት ያቆመኝ እሱ ነው። ስትጫወችበት ቆም ያለሽ ሲላምላክ መፈቀር ምን ማለት እንደሆነ የገባሽ አልመሰለኝ።
እኔ ወደ ነበርኩበት እመለሳለሁ። አንቺ ግን እንደዚህ አትቀጥይ። በቃ አሁን መሄድ እንችላለን። እባክሽ ፍቅርን ብዬ እንጂ የምተናነሰው ከመረረማ በኔ ነው የሚበሰው። ደጋግሜ ጠይቄሽ ነበር፣ አንቺ ግን ሁሉንም ዋሽተሽኛል። እያስጨነቀኝ ነው። እኔንም እያስጨነቅሽኝ ነው። እሺ ልቀቀኝና ላስረዳ። እርሜን ዳግመኛ ያልኩትን ፍቅር ካንቺ ጋር ብጀምርም የፈራሁት ክህደት ግን በሬን አንኳኩቶ መምጣቱ አልቀረም። እንዴት እንደዚህ ታደርጊኛለሽ? ይቅርታ። ደጋግሜ ስጠይቅሽ መልስሽ ለምን ተመሳሳይ ሆነ? አልወድም ለማለት እኮ በጣም ብዙ እድል ነበረሽ። ለምን? እልህ ይዞኝ ነበር። በእኔ ፍቅር ስትንበረከክ ማየት ፈልግ ነበር። እኔም ብቻ ስታፈቅረኝ ማየት ፈልግ ነበር። ታውቂያለሽ፣ ልብሽ የሌላ መሆኑን ከማወቄ በላይ የነበረን ፍቅር እውነተኛ መስሎኝ መታለሌ እንደ ግርሳት እያንገበገበኝ ነው። አንቺ ስለ ራስሽ ስታስቢ ስለ እኔ ግን አልተጨነቅሽም ነበር። ዳግም በፍቅርሽ መውደቄን እያየሽ ስትዝናኝብኝ ነበር ለካስ የቆየሽው። በጣም ይቅርታ። ጥሩ ልብ ስላለክ የምር የምታፈቅር ሴት ትመጣ ይሆናል። ደግሜ ማፈቅር ይመስልሻል? ይኸው የፈራሁት አልቀረም፣ ዞሮ ገባ ቤቴ። ፍቅርን ምዬ ባለ